ዛሬ እስኪ ስክሪን ኬዝ ጃምፕ የሚደረግ ላሳያችሁ 28 ኢንች ቻይና ኮንካ ቲቪ ነው ያው እንደምታዩት ግራፊክስ የለውም ባክሌት ግን ኖርማል ይበራል ያው እንደምታዩት ባክሌት ይበራል ከዛ መስመር መስመር ያው ሊካረኩት ያው የቆየ በመሃል የሚያመጣቸው መስመሮች አሉት የቨርቲካል ላይ ነው ያመጣል በቀጭን በቀጫጭኑ እና በምን አይነት መልኩ ፊክስ እንደሚደረግ እናየዋለን እስኪ አሁን ከላይ እንደሚያው እየመጣ ነው ስለዚህ ስክሪኑን እናነሳዋለን ምንም አይሰራልንም እሺ እዚህ ጋር መጀመሪያ ዲሲ ቱ ዲሲ አይሲ ላይ ቮልቴጅ በስነ ስርዓት እንደሚያወጡ መጀመሪያ ቼክ እናደርጋለን ቮቭ አለ ቪጂኤች አለ ከዛ ቪአር ኤኤፍ አለ ከዛ ደግሞ እዚህ ጋር ቪዲዲ አለ 12 ቮልት አለ እነዚህ ሁሉ እነዚህ ጋር የምታዩቸው ቮልቴጅ ፖይንቶች በሙሉ ያወጣል እዚህ ጋር ከ7.5 ኔጌቲቭ እስከ ከ7.5 ኔጌቲቭ እስከ 9 ያወጣል ቪጂኤል ላይ ወይም ደግሞ ቮቭ ላይ ማለት ነው ቪጂኤች ላይ ደግሞ ከ25 እስከ 27 ያመጣል እዚህ ጋር ደግሞ ቪዲዲ ላይ ደግሞ 3.3 ቮልቴጅ ያመጣል ይህ ሁሉ ዲሲ ቱ ዲሲ አይሲዋ 12 ቮልት ከዚህ ከተቀበለች በኋላ ነው ይህ ስራዎች ወደ ዲሲ ቱ ዲሲ አይሲ ገብቶ ከዛ ደግሞ የሚወጣው ማለት ነው ስለዚህ ሁሉም መልእክቶች ኬት ተናበው ይሄዳሉ ማለት ነው ከጌት ኮፍ ከነዚህ ከዛ ደግሞ ወደዚህ እየሄደ ዞሮ ይመጣል ማለት ነው ስለዚህ ዛሬ እስቲ ወይ ቪጂኤል እና ቪጂኤች ነው ሚስ የሚሆነው እስቲ ከነሱን ደግሞ እንዴት እንደምናያቸው ቼክናል በመጀመሪያ እዚህ ላይ የምታዩት በሙሉ ሁሉም ቁጥር አላቸው እዚህ ጋር ለምሳሌ 8656 ኤፍ የሚል ጌት ኮፍ አለ እዚህ ጋርም ደግሞ ሲዋይ 50 የሚል አለ ይሄ የዚህ ቁጥር የትኛው ነው ማለት ነው 8656 ኤፍ የሚለው ነው ማለት ነው ስለዚህ ከዚህ እግር ቀጥታ ወደነዚህ ቮልቴጅ ፕሪንቶች መውጣት አለበት ማለት ነው ማለትም ወደ ዲሲ ቱ ዲሲ አይሲው መሄድ አለበት ማለት ነው ወደዚህ ዲሲ ቱ ዲሲ አይሲው መሄድ አለበት ስለዚህ የቪጂኤል እና ቪጂኤች እንዴት ጃምፕ እንደምናደርግ እና ደግሞ ዳታ ሺታቸው እንዴት ማግኘት እንደምንችል ማሳያችኋለሁ ስለዚህ ለማየት እንዲመቸኝ የማየው ምንድን ነው ማለት ነው ያው ስልክ ላይ እንደምታዩት በማይክሮስኮፕ ነው የማየው ማለት ነው ማለትም ስበይድ ሾርት እንዳይሆንብኝ እና ደግሞ እግሮቹን በሚገባ ለማየት እንዲመቸኝ እኔ በማይክሮስኮፕ ነው ቼክ ማድረገው ማለት ነው በዚህ አጋጣሚ አሁንም ማይክሮስኮፕ እጃችን ላይ አለ ሳያልቅባችሁ ጠይቁን ማለት ነው ስለዚህ ወደ ስራው እንግባ እሺ ስለዚህ በኳውያና በፌስ ነው የምንጀምረው መጀመሪያ ጃምፕ ለማድረግ አሁን በዚህ ጋር በዚህኛው መስመር ላይ 5 እግር አለ እዚህ ጋር በዚህኛው መስመር ላይ 5 እግር አለ 3 ጊዜ 3 ከዛ 4 5 እዚህ ጋር ደግሞ 1 3 4 ስለዚህ የቪጂኤች እና የቪጂኤች አንድ ቁጥር ቪጂኤች ነው ሁለት ቁጥር ደግሞ ቪጂኤል ነው ማለት ነው ስለዚህ ከዚህ ወይም ደግሞ ከዚህ ይሄ መስመር ነው የሚቋረጠው ማለት ነው ማለትም ቮልቴጅ ከዚህ ወጥቶ በዚህ ጌት ኮፍ ከሄደ በኋላ
لما كريش تيجي شو تو كذي ورد ورزي كي باني الجبل كبان على ورزي كذي ورزا يا ميرو ما سلزي كذي ورزا ميرو مش مركز تقارن ده إيه نوع يا اللو ما يا يا شو تناه تبغى هلا من دار مرتين فما جمع رأي درجة continuity لاي check دم سلاي نارجونا ميتر أشنا غوفن في جي لنيزان check نادر تايبان يا عون ده متوس يا ميتور لندن متى تان؟ هنا VGL شورت VGL شورت أنا. نعكرين. VGH ده مو مالته زين أو غيره. VGH من دون يا بيت مش عارفين كذا ده لهم تلازي بيت عم كاتشن جامب كيبل أسفل اللي جانا تاب بتاعك كاتشن لما يتراش تاسر جراش بتاعك كاتشن كيف الله سلازي لأني ميزي ونبدل بي جي اتش سلونا تشين دقامي بي جي اتش لايم مدير اتاقا print هنا لدرجة بتاعت الكتب لدرجة print هنا جات زي تبعنا نبدأ شيك ورد وكتير يا يمكن مسمار مجمرة مالا مسمار ورد مسمار مجمرة مالا بقربو كتير الشو عند مسمار؟ عند الشو كم مجمرة جمرة؟ يا كرب على بشور كذا زبونة كسنت زبونة جمرة يا عند متيو تشينو بيجيتشو كده كيبل جامبون عندو تاشي ماشي
ጨርስክ?